ውድ የቻናሌ ቤተሰቦች እንኳን በደህና መጣችሁ ያልኩኝ ለዛሬ የምናዘጋጅላችሁ ምግብ በቺክን ብሬስት የሚሰራ ነው ወይም የዶሮ ስጋ ለስለስ ያለ የዶሮ ስጋ የሚሰራ አሰራር ነው። አሰራሩም በማርና በስኳር ነው። በተለይ ለተማሪዎች እና ለህፃናት በጣም ይወዱታል። ቁርስ ላይ ስናክ ማድረግ ይችላሉ። እንደምትመለከቱት ቆንጆ ተደርጎ የተሰራ ነው። ተወዱታላችሁ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ ቻናላችንን፣ ላይክ እና ኮሜንትም እንዳይዘነጋ። ለወደፊትም የምንሰራው ምግብ ካለ ኮሜንት ላይ ማስቀመጥ ትችላላችሁ። ወደ ዝግጅቱ እንሄዳለን። እንደምታዩት ቆንጆ ተደርጎ የተሰራ ነው። ተከታትላችሁ እስከ መጨረሻው እንደምትቆዩ ተስፋ በማድረግ ቀጥታ ወደ ፕሮግራሙ እንሄዳለን። እናመሰግናለን። እንደምትመለከቱት ግማሽ ፓውንድ አንድ ፓውንድ የቺክን ብሬስት እናዘጋጃለን ወይም የዶሮ የደረት ስጋ። ያዘጋጀነውን የግማሽ ኪሎ ወይም ደግሞ 1 ፓውንድ የዶሮ ስጋ በቁመቱ ልክ እንደምታዩት እንቆርጠዋለን። ቆርጠን ዳይስ ወይም ደግሞ በትናንሹ በተመሳሳይ ሳይዝ ስኩዌር እያደረግን ነው የምንከትፈው ውበት እንዲኖረው መጨረሻ ላይ። እንደምታዩት በጎን በኩል በቁመት ከከተፍኩ በኋላ በሳይድ አድርጌ ነው ቆራረጥኳቸው። እሱም በጎድጓዳ ሳህን እናስቀምጣለን። በጎድጓዳ ሳህን ካስቀመጥን በኋላ እዚህ ውስጥ የምንጨምራቸው ቅመሞች ይኖራሉ። ወደዛ ከመሄዳችን በፊት ግን ለቺክን ብሬስቱ የሚሆን ሶስ እናዘጋጃለን። እንደምታዩት ካቻፕ አድርጌ ያለው 5 ማንኪያ ስኳር አድርጌ ያለው 2 ማንኪያ ማር አረጋለሁ። ኦፕሽናል ነው። እናንተ ማር ወይ ስኳር መጠቀም ትችላላችሁ። ሁለቱንም እንዳስፈላጊነቱ መጠቀም ትችላላችሁ። 4 ማንኪያ ውሃ ጨምራለሁ። ከዛን ይሄን ያዘጋጁትን ሚክስ በደንብ አዋህደዋለሁ። ይሄ መጨረሻ ላይ የምንጠቀምበት ሶስ ነው። ሶሱን እናስቀምጣለን። አሁን ቺክን ብሬስቱን በሳህን ያደረግነው ቺክን ብሬስት ማሪኔት እናደርጋለን። 1/4 ማንኪያ ነጭ ሽንኩርት እንጠቀማለን። ከሱ ቀጥሎ 1/4 የሆነ አሁንም ጨው እንጠቀማለን። እንዳልኳችሁ ማሪኔት ነው የምናደርገው። ከዛ በኋላ ቁንዶ በርበሬ አሁንም 1/4 የሆነች ማንኪያ ነው የምንጠቀመው። እሱን ካደረግን በኋላ ውሃ 4 ማንኪያ ውሃ እናደርግና እንቀላቅለዋለን። እጃችን በደንብ ታጥበን በእጃችን በደንብ ሚክስ ካደረግን በኋላ በላስቲክ ወይም በክዳን ሸፍነን ለ30 ደቂቃ እንዲቀመጥ እናደርገዋለን። እሱ እስኪደርስ ድረስ እኛ ቺክኑን የምንጠብስበት ሌላ የምናዘጋጀው ሬሲፒ አለ። ወደሱ እንሄዳለን። 1 እንቁላል ያስፈልገናል። 1/4 ማንኪያ ጨው እንጠቀማለን። እንደተለመደው ነጭ ሽንኩርት ዱቄቱን 1/4 ማንኪያ እንጠቀማለን። ከዛ በኋላ እነዚህ ሚክሶች በደንብ እናዋሃዳለን። እንደምታዩት በደንብ በመንተዋለን። ከመታ ነው በኋላ አራፋ ልክ ሲደፍቅ ቤኪንግ ሶዳ 2 ማንኪያ እናረጋለን። እሱን ካረግን በኋላ በደንብ አድርገን እናማስለዋለን። ሊዋሃድ እናረጋዋለን። ካደረግን በኋላ ግማሽ ዱቄት ግማሽ ኩባያ ዱቄት እንጠቀማለን። በደንብ አድርገን እንመታዋለን። ዙሪያውን እንዳይቋጉል አድርገን ሙሉ ለሙሉ እስኪዋሃድ ድረስ በደንብ ነው የምንመታው። እንደምታዩት በደንብ ከተመታ በኋላ ራሱ ይወፍራል። መጨረሻ ላይ 2 ማንኪያ የኦሊቭ ኦይል ወይም የወይራ ዘይት እንጠቀማለን። እሱን አድርገን በደንብ እንዲህ ከመታነው በኋላ እንደምታዩት ወፈር ብሏል።
ቀደም ያስቀምጥነውን ቺክን እናመጣና እንደምታዩት ቺክኑ ለ30 ደቂቃ ቆይቷል። በደንብ ነው ማሪኔት የሆነው። ሚክስ ያደረግነውን ዱቄት ከእንቁላል ጋር ሚክስ ያደረግነውን ዱቄት በአናቱ እናደርጋለን። እንደምታዩት በደንብ እንዲዋሃድ እናማስለዋለን። ሙሉ ለሙሉ ሚክስ መሆን መቻል አለበት። ከዛ በኋላ መጥሻ ላይ ዘይት አድርገን እናግለዋለን። በደንብ ዘይቱ በደንብ ከጋለ በኋላ ልክ ፓስቲ እንደሚጠበሰው እያነሳን አንድ በአንድ በእጃችን ቀስ እያልን ወደዛ ወደ ጎን ነው የምናደርገው። እጃችንን እንዳያቃጥለን ተጠንቅቀን እንደምታዩት እንከታለን። በደንብ ከከተትን በኋላ እያማሰልን እናገላብጠዋለን። ልክ እንደዚህ ቢጫ ሲሆን ወይም ጎልደን ሲሆን እናወጣዋለን። አማስለነው ልክ ጎልደን ሲሆን ይወጣል። ካወጣነው በኋላ እንደምታዩት አሁን ጎልደን ነው። ጎልደን የሆነውን እናወጣዋለን። ዘይቱን አንጠፍጥፈን ትንሽ አቀዘቀዝነው በኋላ መልሰን ራሱን እንጨምርና እንደምታዩት ደግመን እንጠብሰዋለን። እንደዛ ስናደርገው ከለሩ ወደ ጎልደን ብራውን ወይም ደግሞ ወደ ብራውን ሲሆን አይተን ያማሰልን በደንብ እናወጣዋለን ማለት ነው። አሁን እንደምታዩት ለመውጣት ደርሷል። ቆንጆ ሆኖ በስሏል። እንዳልኳችሁ በጣም ክሪስፒና ክራንቺ ነው የሚሆነው። ከሽ ከሽ እያለ ነው የሚበላው። ያ እንዲሆን በደንብ መጠበስ መቻል አለበት። እንደምታዩት በደንብ ብራውን ሆኗል። እንደምታዩት ዘይቱን እናንተፈጥፋለን በደንብ ዘይቱ ያለው ዘይት እስኪጨርስ ድረስ ወርቁዳ ሳናርገን እንደዚህ ቁጭ እናደርገዋለን። ለመጨረሻ ለማባያ የምንጠቀምበትን ግሪን ኦኒየን እና ነጭ ሽንኩርት የተወሰነች አንድ ራስ ነጭ ሽንኩርት የተጠቀምኩት እዚህ ጋር እና 3 ግሪን ኦኒየን የተጠቀምኩት። እንደምታዩት አሁን የተጠበሰው በደንብ ደርቋል። በጣም ክራንቺ ነው፣ ክሪስፒ ነው። ወደ ጎድጓዳ ሳህን እንዳረኩት እንገለብጠዋለን። ቅድም ያዘጋጀነው ሶስ አለ። እሱን ሶስ በአናቱ እናረጋለን። ሙሉን አናረግም፣ የተወሰነች እናስቀርና ለመጨረሻ ለማባያ ከሳይድ የምናቀርበው ነው የሚሆነው። አሁን ግን እንደምታዩት ከላይ ያደረግን እያማሰለን እያዋሃድን በደንብ ሚክስ እስኪሆን ድረስ እያየን የተወሰነ እንጨምራለን። እሱን ከጨረስን በኋላ ነጭ ሽንኩርት በአናቱ የተወሰነች እናረጋለን። አሁን ለመብራት እንግዲህ ዝግጁ ሆኗል ማለት ነው። በሳህን እናወጣለን። ግሪን ኦኒየኑን ከላይ በተን እናረጋለን። ማባያ በሳይድ እንደምታዩት ማስቀመጥ እንችላለን። ቅድም እና ያስተረፍነውን ሶስ በእቃ እናረግና በሳይድ እናቀርባለን ማለት ነው። እንደምታዩት በጣም ጣፋጭ ነው፣ ክሪስፒ ነው፣ የሚወደድ ነው። ስናክ ማድረግ ይቻላል። ቁርስ ላይ ልትበሉ ትችላላችሁ። በተለይ ልጆች፣ ተማሪዎች በጣም ነው የሚወዱት። በጣም ነው የሚያምረው። ሲበላ ደግሞ በጣም ጣፋጭ ነው። ይህንን እንግዲህ ለራሳችሁም ለቤተሰቦቻችሁም ሰርታችሁ ኢንጆይ እንደምታደርጉት ተስፋ አደርጋለሁ። ይሄው እንደምታዩት ነው። ሲከፈት መሃሉ በጣም ቆንጆ ጣፋጭ ነው። በጣም ሞይስት ነው ውስጡ እንደምታዩት በደንብ ነው የበሰለው፣ ሙክክ ነው ያለው። ዲፕም እያደረጋችሁ መብላት ትችላላችሁ። ከሳይድ ጋር ያቀረባችሁትን ሶስ በጣም ነው የሚያምረው እንደምታዩት። ዛሬ እንግዲህ ያዘጋጀሁላችሁ ይሄን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉን። ላይክ እና ኮሜንትም እንዳይዘነጋ። ስለተከታተላችሁን እናመሰግናለን። በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ። Make my body go. Make our bodies higher and higher.